ሰላም ውድ የሳም ዩቲዩብ ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁሉ ሰላም ነው፣ ሁሉ አማን ነው። እኔ ጋር ሁሉ ሰላም ነው። እንዴት ነው ኳራንታይን? እንዴት ነው ኮሮናስ? እንዴት ነው ኮሮና? በጣም ቁጥሩ እየጨመረ ነው። ደስ የሚለው ነገር ደግሞ ይሄን ሰሞን ደግሞ የሚወጡትም ሰዎች አገገመው የሚወጡትም ሰዎች ቁጥር እየጨመረ ነው። ብቻ ፈጣሪ ይሄንን ማአት ከላያችን ላይ አውርዶ እንደ ዱራችን ምንሆንበት ጊዜ እንዲመጣ ምኞቴ ነው። እንግዲህ ወደ ዛሬው ፕሮግራም ልለፍ። እንግዲህ ባለፈው ጊዜ ትዝ ይላችሁ ከሆነ ማለት ነው እዚህ ጋር ይታያችኋል አለም ዋይፋይ ፓስወርድ እንዴት በቀላሉ ማወቅ እንችላለን ብዬ በኮምፒውተር ነበር የሰራውላችሁ። አንድ ዋይፋይ ሪቨለር የምትባለው ሶፍትዌር እንዴት አድርገን መክፈት እንደምንችል አሳይቻችኋለሁ። ያንን የምትፈልጉ ሰዎች በኮምፒውተር የምትፈልጉ ሰዎች በኮምፒውተር እሱን ቪዲዮ ሄዳችሁ ማየት ትችላላችሁ ማለት ነው። ዲስክሪፕሽን ላይ አስቀምጥላችኋለሁ ከፈለጋችሁ። ያው የሰራኋቸው ቪዲዮ ሊስት ውስጥ ስላለ ገብታችሁ ማየት ትችላላችሁ። አሁን ዛሬ ደግሞ ማሳያችሁ በስልክስ እንዴት ነው ማወቅ የምንችለው ሚሊዮን ነገር ነው። በስልክ ለማወቅ በጣም ቀላል ነው። ግን አንድ ማሟላት ያለባችሁ ነገር ምንድነው? የስልካችሁ አንድሮይድ ቨርዥን 10 መሆን አለበት። አንድሮይድ ቨርዥኑ 10 ያልሆኑ ስልኮች ላይ ይሄ ነገር አይሰራም። ስለዚህ ይሄ ደግሞ ብዙም አያሳስብም። ምክንያቱም አንድሮይድ 10 ያላቸው ሰዎች አንድሮይድ 10 ስልክ ያላቸው ሰዎች አጣጡም በአንድ ሰው ቼክ ማድረግ ትችላላችሁ ማለት ነው። እና ለበጎ ነገር ተጠቀሙበት። እኔ ያው እዚህ ጋር ማሳያችሁ ትምርቱን እንድታረጉ እንጂ የሰው ፓስወርድ የሰረቃችሁ እንደተጠቀሙ አይደለም። እና አሁን እንግዲህ ወደ ገደለው እንግባ። ወደ ገደለው ለመግባት ምንድነው የምናደርገው? ቀጥታ ሴቲንግ ላይ ትገባላችሁ። ልክ ሴቲንግ ላይ እንደገባችሁ ምን ታረጋላችሁ? እዚህ ጋራ ዋይፋይ ኔትወርክስ ሚላለ እሱን ተከፍታላችሁ። እሱን ከከፈታችሁ በኋላ እንደምታዩት እዚህ ጋር ዋይፋይ ሚላለ ዋይፋይ ሚለው ጋር ትገባላችሁ። ዋይፋይ ሚለው ላይ ከገባችሁ በኋላ በነገራችን ላይ ኮኔክትድ የሆናችሁበት እንትን መሆን አለበት። ይሄው እዚህ ጋር እንደምታዩት ይሄ ዋይፋይ ኮኔክትድ ነኝ ከዚህ ዋይፋይ ጋር ማለት ነው። ኮኔክትድ ካልሆናችሁ አይሰራም። ይሄው ማሳያችሁ መንገድ ማለት ነው። ኦፍላይን ሆናችሁ አይሆንም። ስለዚህ እሱን እነካለሁ። ልክ ስነካው እንዲህ አይነት ኪዋር ኮድ ያመጣልኛል። እንዲህ አይነት ኪዋር ኮድ ማያመጣልን ከሆነ ይሄ ሲስተም አይሰራም። ስለዚህ ምን እንደምናደርገው እቺን ኪዋር ኮድ ቀጥታ ስክሪንሾት ታደርጋላችሁ በስልካችሁ። አሁን በኔ ስልክ ምንድነው የሚሆነው? ፓወር በተን እና ቮሊዩም ዳውን በተን እና አንስቼ ነው ስክሪንሾት ማድረገው። እናንተ ደግሞ በተለያየ መንገድ ስክሪንሾት ታደርጋላችሁ ማለት ነው። እንደየስልካችሁ አይነት ማለት ነው። አሁን ይሄን ስክሪንሾት ካደረኩኝ በኋላ ምንድነው ማድረገው? ቀጥታ ክሮም ላይ ገባና ጎግል ገባለሁ። ጎግል ከገባው በኋላ ምን አደርጋለሁ? ኪዋር ኮድ ሪደር ብዬ ሰርች አደርጋለሁ። ኪዋር ኮድ ሪደር ብዬ ሰርች ካደረኩኝ በኋላ ምንድነው ማድረገው? ቀጥታ እዚህ ዌብሳይት ላይ ገባለሁ። ይሄ ዌብሳይት ታጋቻለሁ። እዚህ ዌብሳይት ላይ ገባለሁ። ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ዌብሳይቱን፣ አያሳስብም። እሱ ላይ ገባለሁ። ልክ እሱ ላይ ከገባሁኝ በኋላ ምን ያደርግልኛል? እዚህ ጋራ የፎቶ አስገባልኝ ይለኛል። ቹዝ ፋይል እለዋለሁ። ፎቶን እዚህ ጋር አስገባለታለሁ ማለት ነው። ከዛ በኋላ ከፋይል እለዋለሁ። ከዛ በኋላ ቀጥታ ስክሪንሾት ያደረኩትን ፎቶ ከተትኩለት ማለት ነው። ይሄው እንደምታዩት ገብቷል። ከገባ በኋላ ምንድነው ማድረገው? ቀጥታ እመጣና ሰምቢት እለዋለሁ። ሰምቢት ካደረኩት በኋላ እጠብቀዋለሁ። ሰምቢት አድርጌ እጠብቀዋለሁ። ቀጥታ ያለውን ነገር መረጃ የዋይፋዩን ስም የዋይፋይ ኔትወርካችሁን ስም ያስቀምጥላችኋል። ሶሪ ኮኔክሽን ነው መሰለኝ። እንግዲህ እንደምታዩት የዋይፋይ ኔትወርካችሁን ስም የዋይፋይ ፓስወርዳችሁን ስም ያስቀምጥላችኋል። ይሄ የዋይፋይ ፓስወርዳችን ስም ይሄ ነው እንደምታዩት ቀደም እንዳያችሁት ማለት ነው። እቺ ፓስወርዷን ቦታ ስለምሸፍናት አላሳያችሁም ይቅርታ። ምክንያቱም ዋይፋዩን የሆነ ቦታ ላይ ነው ሄጄ ይሄን እንትን ያሳዩዋችሁ ያለሁት እና እነዛ ሰዎች ደግሞ ቻናሌን በሚያዩበት ሰዓት
እንዲያውቁት ስላልፈለኩኝ ለዛ ብዬ አላሳያችሁም ማለት ነው ግን ለእናንተ ሪዛልት በሚለው ስር እንደምታዩት ስሙን ያመጣላችኋል ከዛ በኋላ ፓስወርዱንም እንደምታዩት ያመጣላችኋል ማለት ነው እና በዚህ መልኩ በቀላሉ ዋይፋይ ፓስወርዱን ማግኘት ትችላላችሁ ማለት ነው በስልክ ላይ እንግዲህ ውድ ተመልካቾቼ ይሄን ይመስላል እንግዲህ የዛሬው ቪዲዮ ማለት ነው እንደተማራችሁበት ተስፋ አደርጋለሁ እኔ የመለቃቸው ቪዲዮዎች ለሰው ትምህርት ይሰጣሉ ምትሉት ነገር ካለ ለጓደኞቻችሁም ለቤተሰቦቻችሁም ትምህርት ይሰጣሉ ምትሉት ቪዲዮ ካለ ከኔ ውስጥ በመዝናኛ መለቃቸው እንትኖችም ሚመቻችሁ ከሆነ እንግዲህ ሼር ያረጋችሁ ላይክ ማድረጋችሁን አትርሱ ኮሜንት ማድረጋችሁን አትርሱ በቀጣይ ሌሎች ቪዲዮዎችንም እንድሰራ ከፈለጋችሁ እዚህ ነገር ላይ ብትሰራልን ምትሉኝ ነገር ካለ ብታስቀምጡልኝ በጣም ደስ ይለኛል ስለተከታተላችሁኝ በጣም አመሰግናለሁ እንግዲህ ሀገራችንን ከዚህ ማአት በሽታ አጠቃላይ ሀገራችንን ብቻ ሳይሆን ዓለማችንን ከዚህ በሽታ እንድትድን ይርዳን ላለው ስለተከታተላችሁኝ አመሰግናለሁ መልካም ጊዜ መልካም ቆይታ በቀጣይ ቪዲዮ እስከንገናኝ ቻው